ዛሬ በይፋ የምናስጀምረው ፕሮጀክትም በትግራይ፣ በአማራ፣ አፋርና ኦሮሚያ ክልሎች ጉዳት የደረሰባቸውና የተፈናቀሉ ዜጎችን ለመደገፍና መልሶ ለማቋቋም የሚውል ሲሆን የኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ እንደ አውሮፓውያን አቆጣጠር በ2022 ዓ.ም ተግባራዊ እንዲሆን አቅጣጫ ያስቀመጠበት የሰብአዊ ድጋፍ እቅድ አካል ነው። በዚሁ እቅድ መሰረትም ቤተክርስቲያኒቱ 134,884,285 ብር በመመደብ ለ227,255 ዜጎች ምግብና ምግብ ነክ ያልሆኑ ድጋፎችን ልታደርስ ዝግጅቷን አጠናቃለች። ይህ ፕሮጀክት በትግራይ፣ በአማራ፣ በኦሮሚያ እና በአፋር ክልሎች በጸጥታ ችግርና በጦርነት በተጎዱ ማህበረሰቦች መካከል የሚደርሰውን ስቃይ ለመቀነስ እና በማህበረሰብ እና በክልሎች መካከል የሚፈጠሩ ግጭቶችን በመቅረፍ የበኩሉን አስተዋጽኦ ማበርከት ይችላል ብላ ታምናለች። በመሆኑም ፕሮጀክቱ በጦርነት ምክንያት ለችግር የተጋለጡ ወገኖች፣ በተለይ አረጋውያን፣ ሴቶች እና ህፃናትን ማዕከል አድርጎ ተፈናቃዮችን ተቀብለው የሚያስተናግዱ ማህበረሰቦች የኑሮ ሁኔታ በመሰረታዊ የእርዳታ አቅርቦት እንዲታገዝ ያደርጋል። እንደ አውሮፓውያን አቆጣጠር በ2021 ዓ.ም በጤና፣ በትምህርት፣ በምግብ ዋስትና፣ በሴቶች የኢኮኖሚ እድገት፣ በንጹህ መጠጥ ውሃ አቅርቦት፣ በስደትና ከስደት ተመላሾች ፕሮጀክቶች እንዲሁም በተፈጥሮና ሰው ሰራሽ አደጋዎች ምክንያት ለሚደርሱ ችግሮች ፈጣን ምላሽ በመስጠት 3.5 ቢሊዮን ብር በላይ በመመደብ በመላው ኢትዮጵያ 194 ፕሮጀክቶችን ተግባራዊ አድርጋ ከ7 ሚሊዮን በላይ የሚሆኑ ዜጎችን ተጠቃሚ አድርጋለች። ኢትዮጵያ ፌዴራላዊ መንግስት በትግራይ የሰብአዊ ድጋፍን መሰረት በማድረግ ግጭት ለማቆም መወሰኑን በታላቅ ተስፋ ነው እኛ የተቀበልነው። ምክንያቱም ግጭት ሲቆም፣ ጦርነት ሲቆም ነው የሰው ልጅ ወደ እርቅ፣ ወደ ሰላም፣ ወደ አብሮነት፣ ወደ መተዛዘን የሚሄደው። ይህ መደጋገፍና መተዛዘን ግጭቶችንና ጦርነቶችን ተክቶ አገራችን ሰላም እንድትሆን እንዲሁም ደግሞ ትውልዱ በሰላም የሚማርበት የሚያድግበት አገር እንድትሆን እንጸልያለን።